ሰላም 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 ፍቅርና ጤና ለእናንተ ተመኘን። እሁድን በኢቢኤስ ተጀምሯል። አዎ ሞቅደመቅ ሸብረቅረቅ ብሎ እንደዋት ነው እንደተለመደው። አዎ እንዴ ነዳን አለ እንደና ናችሁ ወይ? አለ አምሮ ባህል በጣም ሙሉ ልብስ በጣም ነው የሚያምረው። ሙሽራ መስሏል። አዎ ግን ምን አለበት ከመስቀያው ነው ብትሉ? አይ ያምር ባህል ልብስ ከሚያምርባቸው ወገን ደስ አለ ተመስገን። አንተ አሳምረሃል እሺ በቃ ይሁንለት ደስ እንዲል ይበለጥ። አረ አንተ አይደለም ማለት? አዎ አሳምረሃል። ሳምንታችን እንዴት አለፈ? በጣም አሪፍ ነበር። አዎ ጥሩ ሳምንት ነበር። ብዙ ነገሮች የተማርንበት ያስገረመን ቆም ብለን ብዙዎቻችን አሳችንም የጠየቅንበት ሳምንት ነበር። እውነት ነው በጣም ያስገረም ሳምንት ነበር እንዳልሹ መነጋገሪያ ይሁንበት ሳምንት ነበርም ብንል ጥሩ ይመስለኛል። ግን ሳናነሳው እናልፈም ያው የተለያዩ ነገሮች ያየንበት ሳምንት ነው። እውነት ነው። ምን ተሰማችሁ እስቲ አሁን? አዎ ምን ይሰማናል? ኢቢኤስ ቴሌቪዥን በጣም በርካታ ዝግጅቶችን እናመርታለን። በዛ ፍጥነት ውስጥ በመንራመድበት ውስጥ ደግሞ አንዳንድ ነገሮች ከኛ ይወጣሉ። እንደሰው ስለምንሰራ ከፍጥነታችን አንጻር ብዙ ነገሮች እንጥርባቸዋለን። የብዙ ሰዎችም ውጤት ናቸው። 24 ሰዓት ነው የምንሰራው ማለት ማጋነን አይሆንም። ተለያዩ ፕሮግራሞቻችን ከተጀመሩ ጀምሮ ሁሌ አዲስ ነገር ይዘው ሳይቋረጡ ነው የቀጠሉትና እነዚህ ደግሞ በሚሆኑበት ጊዜ ስህተቶችም ይኖራሉ እንዳልሹ። አዎ እኛ ቤት ገዢው ሐሳብ ህዝብ ነው። በቃ ከህዝብ የመጣ ለህዝብ የሚሰራ ነው ኢቢኤስ ቴሌቪዥንና ነገሮቹን መዞ ለዛ ነገር ቅሬታና አስተያየት መስጠት አንድ ነገር ሆኖ ሳለ ድካማችንን በማያቁልን ልክ ግን አስተያየት ሲሰጥ ያመኛል። እንደ ድርጅቱ ሰራተኛ ነኝ። ስህተቶች ሲኖሩ ስህተቱን ብቻ ተናግሮ ማረም ላይ ብንሰራ ጥሩ ነው እንጂ እንዲህ ለሚለፋ ከጀርባና ከፍል ለፊት ላለ ሰራተኛ አላማው ደግሞ ህዝብን ተቀዳሚ አድርጎ ኢትዮጵያዊነትን መስበክ ላይ ላለ ተቋም አንዳንድ መዘን ምንሰጠው አስተያየት ጥሩ አይደለም። እንደው በሰፊው ስንጀምር ብዙ ነገሮቻችን ላይ ለማህበረሰቡ ይገባል የምንለው ከፍታ ላይ ነው ምንሰራውና ከዛ ውስጥ ነው ልጆች ምን ይላሉ ፕሮግራም ላይ የነበሩ ልጆችን የሰራ ነው። እንደ ግሌ ፕሮግራሙንም ለማቅረብ ዝግጅቱ ላይ ያለው ሰው ስለሆንኩኝ ብናገር ደስ ይለኛል። ልጆቹ ሲመጡ ረጅሙን ጊዜያቸውን ከኛ ጋር ቆይታ ያደርጋሉ ከመግባታችን በፊት። ምክንያቱም ሚዲያ ያስፈራል። በተለይ ደግሞ እኛንም በቴሌቪዥን የሚያዩን ሰዎች ነን። ሲመጡ ፍርሃቱ አለ። ቦታው በራሱ ካሜራ ሲደቀን በጣም ያስፈራልና ያ ፍርሃታቸውን ለመቅረፍ እንደምታውቁት ሁላችንም እንደምናደርገው እንግዶቻችን ጋር ቆይታ እናረጋለን፣ እንነጋገራለን፣ እናወራለን። በዛን ጊዜ ልጅ ሳራ በራሷ የምትተማመን ጠንካራ ልጅ ሁላችንም እየሄደች የምታጫውት ልጅ ናት። እኛ ጋር ስትመጣ ውጪ ገና ስታይን ጀምሮ አቅፋ ስማን በጣም ነው እንደዚህ የምትሉኝ ዛሬ እኮ ታለንት ይዤ ልዩ ተሰጦ ይዤ ነው የመጣሁት መነባን ባለኝ ለእናንተ ማሳየው። ያንን ነፃነቷን ጠብቀንላት ነው የገባ ነው። ልክ አበሻ ልብሷን ለብሳ ስለ ኢትዮጵያ ስትናገር ሌላ ልጅ ነበረች ሳራ። በቃ እንደውም ፕሮግራሙን ከመግባታችን በፊት እኔ እኮ እናንተን መሆን እችላለሁ እንዴት እንደምትሉ ላሳያችሁ ብላ ደስ ብሏት ነፃነትን የፈጠረች ልጅ ነበረች። ያንን ነው ያየነው፣ ያንን ሚዘን ነው የገባ ነው። ያንን ነፃነት እንደ ግሌ ላሳጣት አልፈለግኩም። አንዳንድ ግን ነገሮች የምትገልጽበት መንገድ ትንሽ ማህበረሰቡ የሰጣትን እየሆነች ነበር ብዬ ነው ማስበው። ብቻዋን አላመጣችሁም፣ ምክንያቱም ያየችውን ነገር ነው ያንጸባረቀችው ቦታው ላይ። እነዛን ነገሮች አስተካክሎ የማቅረብ ኃላፊነቱ የኛ ነው። ምክንያቱም ሁሉም ሸዋችን ላይ ለማህበረሰቡ የተገባ አድርገን ነው የምናቀርበው እንጂ እንደወረደ አይደለም። በጣም ብዙ ኤዲት ይደረጋል እንደምታውቁት። ይህን የሚሰሩ በጣም ብዙ ሙያተኞች አሉንና በትክክል ይመረጣል። ይሄ አይመጥንም፣ ይሄ ለማህበረሰቡ ቢደርስ ጥሩ አይደለም። እነሱ እንኳን ቢናገሩት እንግዶች እንኳን ቢያወሩት፣ እኛ ግን በቤታችን ደግሞ ያንን ለህዝቡ አንሰጥም ብለን እናስተካክላለን እና በዛ በፕሮግራም መጣበብና ብዙ መስራት መሐከል አስተካክለን ማውጣት የነበረብን ነገሮች ነበሩ። እሱን አላደረግንም። የሚሰራ ሰው ሁልጊዜ ይሳሳታል፣ ፍጹማን አይደለንም። ይሄን ፕሮግራምም የሚያዩት ሰዎች ፍጹማን አይደሉም፣ በየራሳቸው መመዘኛ ይለኩታል። ስለዚህ ከሩጫ አንጻር ያንን አስተካክለን ማቅረብ ነበረብን። አዎ ሙሉ በሙሉ ለሱ ይቅርታ እንጠይቃለን። ምን የሚባል አባባል አለ መሰላችሁ?
it takes a village to raise a child ይባላል ልጆችን ለማሳደግ ከቤተሰብ በተጨማሪ ከእናት ከአባት ከቅርብ ሰዎች በተጨማሪ አካባቢ ወይም ማህበረሰብ ነው እንደዛ ልጆችን የሚያበቃቸው አንዳንድ ነገሮችን ስናይ የተሆኑትን ወይም የተፈጠሩትን ነገሮች ስናይ ራሳችንን እንድንጠይቅ ያደርገናል ብዬ ነው ማስበው ይመስለኛል ፕሮግራሙንም ስናይኛ ራሳችንን እንጠይቀናል እኔስ እንዴት ነው ማሳደገው ምን ያረግን ነው ወደ ሳራ ስንመጣ ደግሞ በጣም ያስደነገጠኝ ያሳዘነኝ እውነትም እኔም ወላጅ ነኝና የረበሸኝ ነገር ሳራ ትንሽ ልጅ ናት የሰባት አመት ልጅ ናት እሷን ለመውቀስ የተሄደበት መንገድስ ልክ ነው ወይ? እነትቺ ልጅ ለማስተማር ለመለወጥ ለማስተካከል ምን ፈልክ ሆነ? በዚህ መንገድ ነው ወይስ ማረግ ያለብን የሚለው ነገር ሊያሳስበን ይገባል። ይሄድንበት ርቀት ምን ተጠቀማቸው ቃላቶች የሚያርሙናቸው እንደ ማህበረሰብ እስከኛ ከኢትዮጵያውያን የሚጠበቅ ነው? ምናልባት ትንሽ ልጅን ባትሆን ነው ማንንም መሳደብ ልክ ነው ብዬ አላስብም ወይ ደግሞ በስድብ መገሰጽ ይቻላል ብዬ አላምንም። አንዳንድ ቃላቶች ተስተካክለው በዚህ መንገድ ቢሆኑ ተብለው ቢታረሙ በተለይ ደግሞ ባለሙያዎች በዚህ ጉዳይ ላይ ሰሩ ሰዎች የራሳቸውን አስተያየት ቢሰጡ በዚህ መንገድ እንዲ ቢደረግ ቢሉ ይሻል ነበር እቺ ልጅ ብንሰብራት ነው የሚሻለው ወይስ ደግሞ የተሻለች እንድትሆን ብናረጋት ነው የሚሻለው የሚለው ነገር ሁላችንንም እንድንጠይቅ የሚያደርገን ይመስለኛል መፈተሽ ካለብን ሁላችንም ራሳችንን መፈተሽ አለብን ምን ላይ ነን ያለ ነው እንደው ጥሩ ሆነን ስነ ምግባራችን በጎ ከሆነ ሰየው ይበል የሚያሰኝ ነው እኛ ደግሞ በጎነን ምንል ሰዎችስ ስተት የሰሩን ሰዎች እንዴት ነው የምናረማቸው? በጣም ያስደነግጣል እንደተባለው በጣም ያስደነግጣል ለሰባት አመት ልጅ በማይመስል ሁኔታ ሁሉ ስም እየተጠራ የሚሰጠው አስተያየት ያማል ከችግሩ ባልተናነሰ አስተያየት ሰጪው የሚሰጠው ነገር እኔ እንደ ህዝብ ቤት ጋር ነን ያለ ነው የሚለው እንድናይበት እንድንለካበትም ትልቅ ነገር ይመስለኛልና ልክ አይደለንም አናጠፋም አንሳሳትም አይደለም አንታረምምም አይደለም እየታረምን እየተሰራን ሁላችንም እዚህ ጋር እየደረስነው ግን የሆነ ነገር ሲፈጠር ምክርበት ልክ ያስደነግጠኛል እነት እኛን ለማረም ነው እነት ለማስተካከል ነው መቼም በኢቢኤስ ስም ገንዘብ መሰምሰም ተለምዷል የኢቢኤስን ታግ ያረጉ ወይም ብዙ ተመልካች ስላለው የኢቢኤስን ስም ያነሱ ማብጠልጠልና ገንዘብ መሰምሰም መቼም በጣም የተለመደ ነው በዚህ ያህል ወርደን በሰባት አመት ጻ አንድ ፍሬጻ ነገ ብዙ በሚጠበቅባት ነገ ብዙ ነገር ሀገሯ እንደምትጠብቅባት ትውልድ ግን የዚች ልጅ ስም ያነሳን ይጣንበት እንደዚህ አይነት ገንዘብ ባይመጣ ነው ይሻለው ነገ በእኛ ይመጣልና ራሳችንም እንደማበረሰብ መፈተሽ የሚገባንን ነገር አሳይቶናል ብዬ ነው ማስበው አሁን ምንለው ብዙአኑን ህዝቡን አይደለም ህዝቡ የሚያስተምርበት መንገድ የራሱ መንገድ አለው ምክንያቱም ህዝብ እኛን ያሳደገው ማን ነው? ህዝብ ነው። እኛ ያደግንበት መንገድ እንዴት ነው? የቤተሰቦቻችን ብቻ አይደለም የሚቀጡን፣ ጎረቤቶቻችን ያሳድጉናል። በትምህርት ቤት አስተማሪዎቻችን በጣም ኃላፊነት ኖሯቸው ቀጥተውን ያሳድጉናል። ከዛ በኋላ ደግሞ ህብረተሰብ እጅ ላይ ደግሞ ስንገባ ማህበረሰቡ ደግሞ እኛን ገስጾ የሚያስተምርበት መንገድ ደግሞ ሌላ ነው። አዎ። ስለዚህ አሁን ይሄንን ያስተማሩን ሰዎች ወይም ሊገስጹት የሞከሩት ሰዎች ልጅቷን ለመገሰጽ የሄዳችሁበት ርቀት ምን አይነት ነው? እስቲ ወደ ውስጣችን መልስ ብለን ራሳችንን እንመልከት። ተበላሽ ስትል አስተካክለህ ማቅረብ ነው ብዙ ጊዜ። ጎሏል ስንል ደግሞ ሞልቶ መስጠት ነው እንጂ የጎደለበት ላይ የበለጠ አጉድሎ ማምጣት አይደለም ስርዓት። እኔ አንዳንዴ እንደዚህ አርገን ከሰራናቸው በኋላ የሀገር ፍቅር እንጠብቃለን ባህል ወግ ስርዓት እንጠብቃለን በጣም ነው የሚያሳዝነው። ቴክኖሎጂን የተረዳንበት መንገድ ጤናማ አይደለም። በተለይ እንደ ኢትዮጵያ ነው ያስፈልገናል ቴክኖሎጂን ሰራበታለን ትምህርታዊ ነገሮችን እናገኝበታለን ብዙ ነገሮች አሁን ወደ እጃችን እየገቡ ነው እየዘመኑ ነው። በጣም ትንንሽ ልጆች የራሳቸው ፕላትፎርም ወይም መድረክ ከፍተው ከህዝብ ጋር ይገናኛሉ። እኛውንን ምናበቃቸው ጎበዝ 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 ይያልን ህዝብ ፍት ያወጣናቸው እኛንን ገንዘብ እየሰራንባቸው የሚያለነው እኛንን እያወጣን ያስተቸናቸው የሚያለነው እኛውንን ወላጆች ከወላጆች አልፎ ማህበረሰቡ ያንን ነገር እኮ ላይክ ማድረግ ኮሜንት ማድረግ መቀበል ሰዎች ፍት ማድረስም እኮ እኛውንን ምናደርገው። ሌላው እንግዲህ እንደዚህ አይነት ልጆች አድርጋሉ የሚመሩንን መምህራን የሚሆኑን ነገ በጣም ብዙ ትውልድ የሚቀርጹ ልጆችን የምናፈራው እኛንንና በዚህ መንገድ ቀርጸን ይገቡናል ብለን ባልናቸው መንገድ ሰርተን ደግሞ እናስቀምጣቸዋለን ያድጋሉኮ ኃላፊነት ቦታ ላይ ይቀመጣሉ መሪነት ቦታ ላይ ይቀመጣሉ መቼም ለዛ ነው እንሰራቸው ሳይድጎ አይቀሩም ባሉበት አይቀመጡምና በዚህ መንገድ ሰርተን ያመጣናቸው ልጆቻችን ከፍታ ላይ ያስቀመጥናቸው ልጆቻችን እነት እኛን ደግሞ ለማስተዳደር ብቁ አርገን ነው ወይም እናስቀምጣቸው የሚገድሉትንም የሚሳደቡንም የሚሰድቡንም ጥላቻው ውስጥ ያሉ ልጆችንም ሀሜተኛ ልጆችንም ሰዎች የሚያንጓጥጡ ልጆችንም ቆኛለን ምን ሰራቸው
በምን እየሰራናቸው ነው ነው ይሄ እንዳለ ሆኖ አሁን በእኛ በኩል በኢቢኤስ ይሄንን ነገር አንስተናል። በፍቃደኝነት መጣ እዚ የተሰራው ፕሮግራም ከኛ ዩቲዩብ ላይ ተነስተዋል አንስተናል። ስለዚህ ሁላችንም የሆነት ወላጆች ልንሆን እንችላለን፣ እህቶች ሊኖሩን ይችላሉ፣ እንደዚሁ ደግሞ ቤተሰቦቻችንም በዚህ መልኩ ጻናቶች ቤታችን ውስጥ ይኖራል። ስለዚህ በፍቅር ደግሞ እሷንም ማቀፍ መቻል አለብን። ስለዚህ ጻልሽ ስለሆነች የሰባት አመት ልጅ ስለሆነች ኮትኩተንም ልናሳድጋት ይገባል። ስለዚህ ሁላችንም ወንድም እህቶች እንደው የለጠፈን በስራም ይዘኑ ሊሆን ይችላል ዩቲዩቡን ወይም ደግሞ እንደዚሁም በስሜታዊነት ለጥፈን ከሆነ አባካችሁን ሐላፊነት ተሰምቷችሁ የሷን ፕሮግራም አንሱላት። ዛሬ ላይ ይሄንን ምንጽፍ ምን ለጥፍ ሰዎች ገንዘብ ለማግኘት ሊሆን ይችላል፣ ግን ነገ ደግሞ እኮ እኛም ይሄንን ምን ሰራ ሰዎችም ነገ ዘማንነት ላይ ላንቀመጥ እንችላለን። ስንበስል ስንጠነክር ሚዲያዎቻችን ወይም ዩቲዩቦቻችን ማስተማሪያ መሆን ሲጀምሩ በፊት የሰራነውን ስተት ማረም ይከብደናል። ለምን? ብዙ ቪዲዮዎች ሼር ይደረጋሉ፣ ከኛ ቁጥጥር ውጪ ይወጣሉ። ያኔ መቆጣጠር አንችልም፣ የኛ መገለጫ ይሆናል። አይ ይሄ እኮ ዩቲዩበር ሚሰራው ሁልጊዜ ጥላቻ ነው ከመባል እንደዚህ አይነት ሶሻል ሚዲያ የሚጠቀሙበት ለበጎ ነው መባልም ደግሞ ትልቅ ነገር ነው። ኢትዮጵያውያኖች እንተዋወቀው በይቅርባይነት በፍቅር ስለሆነ ይሄን ነገር በእውነት በፍቅር ታሪክ እንደምናረጋውም እርግጠኞች ነን። ሁላችንም ከኔ ጀምሮ ደግሞ በህይወታችን ውስጥ ስተት ማንሰራ ማናጠፋ ደግሞ ማናችንም ፍጹማዊ ሰዎች አይደለንም። ስለዚህ በፍቅር ዘክተናል። ስለዚህ አሁን ወደ ቀጣይ ፕሮግራማችን እንሄዳለን። መልካም እንሸልም እንሸልም ማለት አይደለም እነት ነው። እሺ አሁን እንቆጥራለን 1 2 3 መልካም ሰንበት። ወይ ደስ ሲል ያንቺ ከምትወልልኝ። ኦ የዛሬው የሚገርም ነው። በጣም ማን ነው ዛሬ ባለ እድለኛ? ገምቱስ ባባ ተቀበለናል እንዴ? አሎ አሎ አቤት ጤና ይስጥልን። አብሮ ይስጥልን። እንደምን አለ ነገታ? እግዚአብሔር ይመስገን። ማንም በል ካሳውን ባላሎ ካሳሁን እኛም እንደውልልህ ከእሁድን በኢቢኤስ ነው። ኦ እንዴት ነህ ካሳሁን? አቤት እንዴት ናችሁ? ስላገኘኋችሁ ደስ ብሎኛል። እናመሰግናለን እናመሰግናለን። ከየት ነው ካሳሁን? ከጎሮ ጎሮ። እዚህ የሰፈር ነህ? ጎረቤት ነህ? አዎ። ያለፈው ሳምንት ጥያቄ አድርሰን ነበር፣ የመጀመሪያው መላሽ ሆነ ነው የደወልልህ። ምን ነበር? አራት ወልድ ሙዚቀኛ እንደራፊ እንደው ነበርና በጣም ደስ እሺ። ካሳውን ከጎሮ በትክክል መልሷል። በትክክል መልሷል። እንግዲህ ሽልማት ሊያወጣልህ ነው ዳኒ። መልካም እድል። እሺ እሺ። ቆይ ማግኔት ታውጣለህ እስቲ? ማን ያውጣልህ እስቲ? ብረት ካሳውን ማን ያውጣልህ? እ? ማግኔት ደስ ይለኛል። አክብቶች እኔ ላውጣልህ። አደረ ተቀመጥ ተጋ። አንድ መልካም እድል። ሶስት መልካም። ካሳሁን ገምት እስቲ። ስልክ ካስሽ በትክክል አግኝተዋል። ስልክ ተሰብሮ ነበር ካስሽ? አዎ ነው ስክሪኑን ትብሎብኝ ትንሽ እንትን ያልኩ ነበር። አሁን ዲለኛ ነው። ሚገርም አጋጣሚ። አይገርም ከፎን ይወጣል። በጣም አመሰግናለሁ ጌታችን። አዎ እኛም በጣም እናመሰግናለን። ሁልጊዜ ተሳትፈህ ሌላ ደግሞ ዲለኛ እንደምትሆን ተስፋ እናደርጋለን። እሺ ደ በደንብ ተሳትፋለሽ። እናመሰግናለን። እሺ መልካም ጊዜ። ቻው። ደህና ዋል። እንግዲህ ካሳሁን የስልክ እድለኛው አይገርምም ደግሞ ያውቀው ስለመሆኑ። ስለዚህ ለቀጣይ ሳምንት ደግሞ ጥያቄ እናደርሳ። ማን ይጠይቃል? መቅዲ አልታየትም እንደዚህ ይዘዋለች እኮ እዚህ። ያለፈው ሳምንት ካደረስናቸው ተወዳጅ ፕሮግራሞች መካከል የቃጠሎ ፍልሚያ በጣም ብዙዎች የሚወዱት ዝግጅት ነው። ሁለት እንግዶችን አምጥተን ነበር። ሁለቱም የጥበብ ሰዎች ናቸው። ማንና ማን ነው የሚባሉት? መልሱት። ወይ ማንና ማን ናቸው? መልሱና ባለድል ሆኑ እንሸልማለን። ደስ የሚሉ የእሁድን በኢቢኤስ ዝግጅቶች አሁን ተጀምረዋል። አብራችሁን ቆዩ። አብረን እንዋለን።